እኔ ያው እንደ ትውልደ ኢትዮጵያዊነቴ ቤተ እስራኤልነቴም ይሄ ግዴታዬ ነው። መብት ብቻ ሳይሆን ግዴታ ነው። ዞር ብሎ ማየት አያቶቻችን የተቀበረችባት ሀገር፣ ያደግንባት ሀገር ኢትዮጵያ በትልቅ ደረጃ የምትደርስ ሀገር ናት ብያምናለሁ። እኛም ደግሞ እያንዳንዳችን ባለስልጣንም ሆነ ወይም ተራ ሰውም ሆነ እያንዳንዱ አቅሙ የሚፈቅደውን ያክል ለዚች ሀገር ለዚህ ህዝብ መጣር አለብን በማለት በመንግስት ደረጃ በእስራኤል መንግስት ድሮም የደህንነት ምክትል ሚኒስትር እያለውም እዚህ መጥቼ ነበር በተለያዩ ነገሮች። አሁን ደግሞ የምንችለውን ያክል ብዙ ሰዎች ከኢትዮጵያ ጎን ከኢትዮጵያ ህዝብ ጋር እንድንሰለፍ የሚያደርግና አንዳንድ ነገሮች አሉ። ይህንም ታልፏለች እርግጠኛ ነኝ። እና ብዙ ነገሮችን ደግሞ ልናሳድግ ህዝቡን ከኢትዮጵያ መንግስት ጋር ከጎኑ ለመቆም ዝግጁ በመሆናችን የእስራኤል መንግስትም የእስራኤል ፓርላማም የእስራኤል ህዝብም ትውልደ ኢትዮጵያን እስራኤል ያሉት ቤተ እስራኤልም ለዚህው ሁላችን ዝግጁ ነን።